ሰላም እንደምናላችሁ ወደዚህ ቻናል ተከታታዮች በዛሬው ዝግጅቴ ስለ ብሩክሲዝም ወይም ደግሞ ጥርስን ማንቀጭቀጭ ወይም ደግሞ ጥርስን ማፋጨት ምን አይነት ምክንያቶች አሉት ወይም ደግሞ አጋላጭ ምክንያቶች ምንድናቸው እንዴት መከላከል ይቻላል እንዴት ሰዎች ማፋጨት የጥርስን ማፋጨት ችግር ወይም ደግሞ ብሩክሲዝም እንዳለባቸው ማወቅ እንችላለን በዚህ ዝግጅት ነግራችኋለሁ ከዝግጅቱ ጋር ዶክተር ሚሊዮን ነኝ አብራችሁን ቆዩ በዓለማችን ከ8 እስከ 10% የሚሆኑ ሰዎች በብሩክሲዝም ወይም ደግሞ ጥርስን ማፋጨት ወይም ደግሞ ጥርስን ማንቀጭቀጭ በሚባል በሽታ ይጠቃሉ ይሄ ጥርስን ማፋጨት ወይም ደግሞ ጥርስን ማንቀጭቀጭ ብዙ ምክንያቶች ወይም ደግሞ አጋላጭ ምክንያቶች አሉት ነገር ግን በአብዛኛው ምክንያቱ ወይም ደግሞ የዚህ የጥርስ የማንቀጭቀጭ ምክንያት ምን እንደሆነ አይታወቅም ነገር ግን አጋላጭ ነገሮች አሉት እነዚህ አጋላጭ ነገሮች ታዲያ ህፃናት ላይ እንዲሁም ደግሞ ትልልቅ ሰዎች ላይ ሊለዩ ይችላሉ ወይም ደግሞ የተለያዩ ናቸው ህፃናት ላይ በተለይ የጥርስ መብቀል ጥርስን ማንቀጭቀጭ እንዲኖር ሊያደርግ ይችላል በተለይ ደግሞ ታዳጊ ህፃናት ላይ ሲሆን ከስትረስ ጋር ወይም ደግሞ ከጭንቀት ጋር እንዲሁም ደግሞ ከፍርሃት ጋር በተገናኘ ጥርስን ማንቀጭቀጭ ይከሰታል በተለይ ህፃናት ለሊት ተኝተው ወይም ደግሞ በእንቅልፍ ልባቸው ጥርሳቸውን ያንቀጨቅጫሉ ወይም ደግሞ ጥርሳቸውን ያፋጫሉ በአብዛኛው ትልልቅ ሰዎች ላይ ይሄ ችግር ሊከሰት ይችላል ለዚህ ታዲያ ብዙ ምክንያቶች ወይም ደግሞ አጋላጭ ምክንያቶች አሉት ትልልቅ ሰዎች ላይም የጥርስ ማንቀጭቀጭ ወይም ደግሞ ጥርስን ማፋጨት ይከሰታል በአብዛኛው እነዚህ ሰዎች መቼ ጥርሳቸውን እንደሚያንቀጨቅጩ ወይም ደግሞ ጥርሳቸውን እንደሚያፋጩ አያውቁም ምናልባት የውጪ ሰው ሊነግራቸው ይችላል አንዳንድ ጊዜ ደግሞ ሰዎቹ ራሳቸው ሊያውቁ ይችላሉ ነገር ግን ከባህሪ ጋር የተገናኘ ነገር ስላለው ለማቆም በጣም ያስቸግራል በተለይ ደግሞ አልኮል ሲጋራ እንዲሁም ደግሞ በውስጣቸው ካፌን ያዙ መጠጦችን የሚጠቀሙ ሰዎች ጥርሳቸውን ማንቀጭቀጭ ወይም ደግሞ ጥርሳቸውን ማፋጨት በቀንም ሊያደርጉ ይችላሉ ስለዚህ አጠገባቸው ያሉ ሰዎች ወይም ደግሞ ወዳጆቻቸው በቀላሉ በመለየት ችግሩን ወደ መፍትሄ ማምራት ይቻላል ሌላው ከህፃናት ጋር እንዲሁም ደግሞ ከአዋቂዎች ጋር በተገናኘ የስነ አእምሮ የጤና ችግር አንዱ ለጥርስ ማንቀጭቀጭ ወይም ደግሞ ለጥርስ ማፋጨት የሚዳርጉ የጤና ችግሮች ናቸው እንዲሁም ደግሞ የተለያዩ መድኃኒቶች በተለይ ደግሞ ለድባቴ የሚሰጡ መድኃኒቶች ጥርስ እንዲንቀጨቀጭ ወይም ደግሞ ጥርስ ሰዎች በቀላሉ ማፋጨት እንዲጀምሩ ሊያደርጉ ይችላሉ ሌላው ለጥርስ ማንቀጭቀጭ ወይም ደግሞ ማፋጨት የሚያጋልጡ ችግሮች የነርቭ ስርዓት ችግሮች ናቸው በተለይ ደግሞ እንደ ፓርኪንሰንስ አይነት ህመሞች ጥርስ እንዲንቀጨቀጭ እንዲሁም ደግሞ ጡንቻ በራሱ ሳይታዘዝ ወይም ደግሞ ሰዎች ሳይፈልጉ ጡንቻ ራሱ እንዲያዝ በማድረግ ጥርስ ከጥርስ ጋር እንዲጋጭ እንዲሁም ደግሞ እንዲያፋጭ በማድረግ ትልቅ አስተዋጽኦ ሊወስዱ ይችላሉ ሌላው ጥርስ ሰዎች እንዲያንቀጨቀጩ ከሚያደርጉ ነገሮች መካከል በተለይ እነዚህ የጤና ችግሮች ትልልቅ ሰዎች ላይ የሚከሰቱ ናቸው ስሊፕ አፕኒያ እንለዋለን ይሄ በጣም ለአጭር ጊዜ በተለይ ሰዎች ተኝተው ያለ ለተወሰነች ሰከንድ ትንፋሻቸው ይቋረጣል ስለዚህ ደንግጠው ይነሳሉ ስለዚህ ይሄንን ለማካካስ ሰዎች ጥርሳቸውን የማንቀጭቀጭ ባህሪ ሊያመጡ ይችላሉ ስለዚህ ይሄ የጤና ችግር በተለይ ደግሞ ስሊፕ አፕኒያ ምንለው የጤና ችግር እንዳለ ለማወቅ ከሚረዱን ነገሮች መካከል አንዱ ጥርስን ማንቀጭቀጭ ወይም ደግሞ ጥርስን ማፋጨት ነው ስለዚህ ጥርስን የሚያፋጩ ወይም ደግሞ የሚያንቀጨቅጩ ሰዎች ሌሎች የጤና ችግሮች ወይም ደግሞ አፋቸው ውስጥ የሚታዩ የጤና ችግሮች አሉ ከነዚህ መካከል ታዲያ ጥርሳቸው ለምሳሌ የፊተኛው እንዲሁም ደግሞ የኋለኛው ጥርስ መርገጫው የማለቅ ሁኔታ ወይም ደግሞ አትሪዥን እንለዋለን በህክምና ቃሉ እንደዚህ አይነት ችግሮች ሊከሰቱ ይችላሉ እንደዚሁም በጊዜ ሂደት ጥርሳቸው ሴንሲቲቭ መሆን በተለይ ለቀዝቃዛ ለትኩስ ነገር እንዲሁም ደግሞ ለጣፋጭ ነገር ሴንሲቲቭ የመሆን ሁኔታ ያሳያል እንዲሁም በጊዜ ሂደት ድዳቸው የመሸሽ ጥርሳቸው የመንቀሳቀስ እንዲሁም ደግሞ እዚህ ምክንያት ጥርሳቸው ከጊዜ በኋላ የመነቀል ሁኔታ ሊገጥም ይችላል እንዲሁም ጥርሳቸው ማላላይንድ ሊሆን ወይም ደግሞ በትክክል ላይቆም ይችላል በጊዜ ሂደት በጣም ግፊት በበዛ ቁጥር የማጋደል ነገር ሊያሳይ ይችላል እንዲሁም በተጨማሪ ሰዎች በተለይ ጥርሳቸውን የሚያንቀጨቅጩ ወይም ደግሞ ጥርሳቸውን የሚያፋጩ ሰዎች ሌሎች ምልክቶች ሊኖራቸው ይችላል በተለይ የፊት ጡንቻ ህመም በተለይ እዚህ አካባቢ ወይም ደግሞ ቴምፖራሊስ ኤሪያ እንለዋለን እዚህ አካባቢ የሚፈጠር ህመም እንዲሁም ደግሞ በተለይ እዚህ አንገት አካባቢ የሚፈጠር ህመም የጡንቻ ህመም መኖሩን ማሳያ ነው ሰዎች ጥርሳቸውን ያንቀጨቀጩ እንደሆነ እንዲሁም ደግሞ ቴምፖሮማንዲቡላር ጆይንት እንለዋለን ይሄንን መገጣጠሚያ ታችኛው መንጋጋችን ከላይኛው አጥንት ጋር ወይም ደግሞ ከጭንቅላታችን አጥንት ጋር የሚገናኝበት ቦታ ቴምፖሮማንዲቡላር ጆይንት እንላለን ይሄ
በጊዜ ሂደት ድምጽ ማምጣት እንዲሁም ደግሞ ህመም መፍጠር እንዲሁም አልፎ አልፎ የማበጥ ሁኔታ የማሳየት ችግር አለ። ስለዚህ ይሄ ህመም የብሩክሲዝም ወይም ደግሞ ጥርስን ማንቀጭቀጭ ወይም ደግሞ ጥርስን ማፋጨት ጥርስ ጋር ብቻ የሚያበቃ አይደለም፣ በጊዜ ሂደት ይቀጥላል። ስለዚህ እነዚህን የጤና ችግሮች የማምጣት እንዲሁም በተለይ ደግሞ የተሞሉ ጥርሶች አፍ ውስጥ ካሉ እነዚህ ጥርሶች ሙሌታቸው መውለቅ፣ ጥርስ መሸራረፍ፣ መሰበር ከጥርስ ማንቀጭቀጭ ጋር እንዲሁም ደግሞ ጥርስ ከማፋጨት ጋር አብሮ የሚታዩ የጤና ችግሮች ናቸው። ሌላው ጥርስ ማንቀጭቀጭ ወይም ደግሞ የጥርስ ማፋጨት ከሚከሰትባቸው ምክንያቶች አንዱ በትክክል አፍ ውስጥ ያልተቀመጠ ጥርስ በተለይ ሰዎች ለመርገጥ በትክክለኛው መንገድ የሚያስቸግራቸው ጊዜ ያ ማለትም ለምሳሌ ይሄኛው ጥርስ እንደምታዩት ትክክለኛ አቀማመጥ ካልተቀመጠ ወይ ደግሞ ከረዘመ ወይ ካጋደለ ያንን በትክክል መልኩ እንደዚህ እንደምታዩት አድርጎ ለመርገጥ ስለሚያስቸግራቸው እንደዚህ ፈልገው ለመርገጥ በሚያደርጉት ጥረት ይሄ የጥርስ ማንቀጭቀጭ ወይም ደግሞ የጥርስ ማፋጨት ይከሰታል ማለት ነው። እንደምታዩት የጥርስ ማፋጨት ወይም የጥርስ ማንቀጭቀጭ እንደዚህ አይነት እንቅስቃሴዎችን በማድረግ ነው የሚከሰተው። ይሄ ምንም ፐርፐዝ የሌለው ወይም ደግሞ ምግብ ኖሯቸው አይደለም ወይም ደግሞ አፋቸው ውስጥ ምግብ ይዞ አይደለም ሰዎች ይህንን ተግባር የሚፈጽሙት፣ እንደ ሀቢት ይሆናል ከቆይታ በኋላ። ስለዚህ ሕክምና ያስፈልገዋል። አለዛ ቅድም እንዳልኳችሁ የጤና ችግር ያስከትላል። በተለይ ደግሞ የመንጋጋ መገጣጠሚያ ህመም በማስከተል ከፍተኛ የሆነ ተጽዕኖ ታካሚው ላይ ወይም ደግሞ ችግሩ ያለበት ሰው ላይ ሊያመጣ ይችላል። የመገጣጠሚያ ችግር ለመታከም እንዲሁም ደግሞ ቶሎ መፍትሄ ለማግኘት ወይም ደግሞ ሙሉ ለሙሉ ለመዳን አንዳንድ ጊዜ ሊያስቸግር ይችላል ከዚህ ችግር ጋር የሚከሰተው። ስለዚህ ሰዎች ጥርሳቸውን በተለይ የሚያንቀጨቅጩ ወይም ደግሞ የሚያፋጩ ሰዎችን የምታውቁ ወይም ደግሞ በቅርብ ያሉ ሰዎችን ወደ ሕክምና መውሰድ ያስፈልጋል። ስለዚህ ሕክምና ሲመጡ የምናደርግላቸው ነገሮች አሉ። ከነዚህ ውስጥ መካከል ማውዝ ጋርድ ወይም ደግሞ ማውዝ ናይት ጋርድ የምንለው ነው። ይሄ ከፕላስቲክ የሚሰራ ነው። የተለያዩ የፕላስቲክ አማራጮች አሉ። ልክ የላኛው ጥርስ ላይ በራሳቸው በሰዎቹ ጥርስ ቅርጽ የሚሰራ ነው። ይገባል፣ እዚህ ላይ ይገባል። ስለዚህ ሊነክሱ ሲሉ ወይም ደግሞ ሊያንቀጨቅጩ ሲሉ በመሃል ይሄ ፕላስቲክ ስላለ ለማንቀጭቀጭ ወይም ደግሞ ለማፋጨት አያመችም። ስለዚህ ይህንን ችግር በጊዜ ሂደት ስለማይለምዱት ያቆማሉ ማለት ነው፣ ይህን የማንቀጭቀጭ ሁኔታቸውን። ነገር ግን እንደዚህ አይነት ህክምናዎች በአጭር ጊዜ አይመጡም። ብዙ በአብዛኛው የሚመጡ ታካሚዎች እነዚህን ፕላስቲኮች ወይም ደግሞ ማይካ ነገሮች ናቸው፣ በቀላሉ ይሰብሯቸዋል። በተለይ እስኪለምዷቸው ድረስ ለማንቀጭቀጭ ስለሚሞክሩ በተወሰነ ጊዜ ውስጥ የማንቀጭቀጭ ባህሪውን የማቆም ሁኔታ ይመጣል ማለት ነው። ሌላው ደግሞ መድኃኒቶች ናቸው። መድኃኒቶች እንሰጣቸዋለን። በተለይ የጡንቻ ህመም ቅድም እንዳልኳችሁ ይሄ አካባቢ የቴምፖራሊስ መስል የምንለው ቦታ ነው። ይሄ መስል ወይም ጡንቻ ከታችኛው መንጋጋችን ጋር የተገናኘ ነው። ስለዚህ ጥርሳቸውን የሚያንቀጨቅጩ ወይም ደግሞ የሚያፋጩ ሰዎች እዚህ አካባቢ ህመም ይኖራቸዋል፣ እዚህም አካባቢ ህመም ይኖራቸዋል፣ የጡንቻ ህመም። ስለዚህ የጡንቻ ህመማቸው እንዲታገስላቸው ወይም ደግሞ ቁጣው እንዲቀንስ፣ እብጠቱ እንዲቀንስ እንደዚህ ነን ስቴሮይዳል አንቲ ኢንፍላማቶሪ የምንላቸው ወይም ደግሞ ማስታገሻ መድኃኒቶችን እንሰጣቸዋለን። ሌላው አማራጭ ደግሞ በብዛት በተለይ ለረጅም ጊዜ የቆየ የጥርስ ማንቀጭቀጭ እንዲሁም ደግሞ የጥርስ ማፋጨት ያለባቸው ሰዎች እነዚህን ህክምናዎች አማራጮች ሞክረን ካልተሳካ ወደ ቡቶክስ ምንለው ወይም ደግሞ ቡቱሊኒየም ኢንጀክሽን ወይም ደግሞ በመርፌ የሚሰጥ መድኃኒት እንሰጣለን። ይሄ ጡንቻዎቹ ላይ ነው የምንሰጠው። ስለዚህ ጡንቻዎቹ አክቲቭ ሆነው ሰው ወይም ደግሞ ያ ችግሩ ያለበት ታማሚ ወይም ታካሚ እንዳያንቀጨቅጭ ያደርጋሉ። ይሄ ቡቶክስ ምንለው መድኃኒት የሚያደርገው መስሉን ፓራላይዝ ማድረግ ነው። ለተወሰነ ጊዜ ከ3 ወር እስከ 6 ወር ላለ ጊዜ መስሉን ፓራላይዝ ያደርጋል። ስለዚህ በዛ መሃል ታካሚው ማንቀጭቀጭ ወይም ደግሞ ጥርስ ማፋጨት ሊያቆም ይችላል ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት ላይክ፣ ሼር እንዲሁም ሰብስክራይብ አድርጉ። እንዲሁም አዳዲስ ቪዲዮዎችን እንደዚህ ስለቅ ቀጥታ ለመመልከት የደወል ምልክቷን ብትጫኑ ቀጥታ እናንተ ጋር ቪዲዮ ይደርሳል። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ